በእንቁላል ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ፍርፍሩን ለማዘጋጀት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ዘይት፣ እንጀራ፣ መከለሻ፣ ጨው፣ ቅቤ፣ በርበሬ፣ ቃሪያና የተቀቀለ እንቁላል ናቸው። በጋለ ድስት ላይ ሽንኩርታችንን እናስገባና በራሱ ውሃ እናበስለዋለን። እንደምትመለከቱት ሽንኩርቱን ትንሽ ተለቅ ተለቅ አድርጌ ነው የከተፍኩት። ፍርፍር ላይ ትንሽ ሽንኩርቱ ፈጠጥ ብሎ ሲታይ ደስ ይላል። ካልፈለጋችሁ ግን ደቀቅ ማድረግ ይቻላል። ሽንኩርቱ በራሱ ውሃ እንደዚህ ብስል ካለልን በኋላ ነጭ ሽንኩርታችንን እናስገባና አብረን እናቁላላቸዋለን። ነጭ ሽንኩርቱን ካስገባን በኋላ እጃችንን ሳናሳርፍ እናቁላላቸዋለን። ሽንኩርቱ ውሃ ስለሌለው እጃችንን ካሳረፍን ነጭ ሽንኩርቱ ከድስቱ ጋር ይጣበቅብናል። ሽንኩርቱንና ነጭ ሽንኩርቱን እጃችንን ሳናሳርፍ ልክ እንደዚህ ካቁላላን በኋላ በቂ ነው የምንለውን ዘይት እናስገባና ደግሞ አብረን እናቁላላቸዋለን። ሽንኩርቱን ከዘይቱ ጋር እንደዚህ በደንብ ካቁላላን በኋላ ያዘጋጀነውን በርበሬ እናስገባና ደግሞ አብረን እናቁላላቸዋለን። በርበሬው ምንም ውሃ ሳናስገባ ከሽንኩርቱና ከዘይቱ ጋር እንደዚህ በደንብ ካቁላላ ነው በኋላ ያዘጋጀነውን ቲማቲም እናስገባና ደግሞ አብረን እናቁላላቸዋለን። ቲማቲሙን ፍረሹን መጠቀም እንችላለን። አሁን ደግሞ በቂ ነው የምንለውን ጨው እናስገባለን። ቁሌቱ ላይ ብዙ ውሃ አልጨምርም። እንጀራውን ከፍሪጅ ስላወጣሁት ራሱ ውሃ ስለያዘ ትንሽ ውሃ ነው የማደርገው። አሁን ደግሞ መከለሻውን እናስገባና እናዋህደዋለን።
ከዛም እንቁላሉን ቅቤውንና ቃሪያውን እናስገባና እናዋሃዳቸዋለን። ቅቤው ቅልጥ ብሎ ሙሉ ለሙሉ እስኪዳረስ ድረስ እናዋሃዳቸዋለን። በመጨረሻም ያዘጋጀነውን እንጀራ እናስገባና እንፈረፍረዋለን። ይሄን ይመስላል ምርጥ ፍርፍር በእንቁላል። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።